ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ከሀገር ቤት ነው ቆንጆ ቆንጆ ምግብ እየሰራ ሁሌ የማቀርብላችሁ። ዛሬ ደግሞ የሁሙስ አሰራር ነው የምንሰራው። በጣም ትወዱታላችሁ። በጣም የሚጣፍጥ ቆንጆ አሰራር ነው ዛሬ የምንሰራው። ጥሩ ማባያ፣ ጤናማ የሆነ እንዲሁም ለጾም ሰዓትም እንዲሁም ደግሞ ለተለያየ ሰዓትም ደግሞ እንደዚህ ጤና የሆነ ስራ ነው ዛሬ የምንሰራው። በጣም ትወዱታላችሁ። አሁን ወደ ስራው እንግባ። እንግዲህ አዲሶች ደግሞ ሰብስክራይብ፣ ላይክ ማድረግን አትርሱ። አበረታቱኝ፣ በጣም አመሰግናለሁ። አሁን ወደ ስራው እንግባ። እዚህ ጋር አሁን ለሁሙሳችን የሚያስፈልገን የተወሰነ ሽምብራ እንደዚህ ቀቅዬው ዘብዝፌ ቀቅዬው ነው ያመጣሁት። የተወሰነ ያክል ቢሆን ነው ያው እንደምንፈልገው ያክል ነው። እዚህ ጋር ሁለት ነጭ ሽንኩርት አለኝ። ነጭ ሽንኩርቱ ለማሽኔ ትንሽ እንዳይከብደው ፍጥፍ አደርገዋለሁ፣ እንደዚህ ቆረጥ ቆረጥ አደርገዋለሁ። ያው ፈጦ እንዳይታይ ነው እንጂ ለማሽኑ አይከብደውም፣ ፈጦ እንዳይታይ ነው። አሁን እዚህ ጋር መፍጫ ያለ እዚህ ጋር ትሂን ያለኝ የተወሰነ ከሱ ጨምርበታለሁ። የሰሊጥ ዘይት ማለት ነው። በሰሊጥ የሚሰራ ማባያ ነው። የእሱን ማሰራር ይዤላችሁ እመጣለሁ። ይሄው እሱን አሁን መጀመሪያ ከስር እንደዚህ አደርገዋለሁ። እና ነጭ ሽንኩርቱን እንደዚህ ከስር አደርገዋለሁ። ሁለት ነጭ ሽንኩርትን ያደረኩት ይበቃዋል፣ በጣም እንዳይገንበት ጥሩ ነው። እንደዚህ አሁን አነሳ አድርገን መጨመራችን ማለት ነው። ይሄንም በመጀመሪያ ፈጨዋለሁ። እንደዚህ ነጭ ሽንኩርቱ አብሮት በደንብ እንትን እንዲል ነው እንዲዋሃል ይሄው እንደዚህ ያህል ሆኗል። አሁን ሽምብራውን እንጨምረዋለን። ሁሉንም ላልጨምረው እችላለሁ፣ የተወሰነውን ነው የምጨምረው። ማሽን ያነስ ያለች ስለሆነች እንዳይበዛበት ማለት ነው። ይሄው ይሄን ያህል ጨምር ያለው እያየው ጨምራለሁ ብዬ ነው። ይኸው በጣም አልደቀቀም፣ ግን የምጨምራቸው ነገሮች ደግሞ ጨምራለሁ። በጣም ትንሽ ጨው ጨምራለሁ። ያው ቴኒው ሲዘጋጅ ጨው ስላለው እንዳይበዛብኝ ትንሽ ጨው ጨምራለሁ። የተወሰነ ደግሞ ከሙን፣ በጣም ትንሽ ነው። ከሙኑ በጣም መሰማት የለበትም። እንዲሁም ደግሞ ሎሚ ሎሚውን እንዲህ በማጥለያ አድርጌ ፍሬው እንዳይገባ ይሄው እንደዚህ አድርጌ ነው የምጨምረው። ሁለተኛውንም ይሄኛውንም ጨምረዋለሁ። አንድ ሙሉን ብንጠቀመው ቆንጆ ነው። ሎሚ ሲኖረው ሎሚ ያለው ነገር ጥሩ ነው። ሎሚውም ለነገሩ ውሃ በደንብ አለው። ይኸው
እና ኦሊቭ ደግሞ እዚህ ጋ ሁለት በዚህ ጨምር ያለው በጣም ዘይት ዘይትም እንዳይለብን። ኦሊቭ ለጤናም ጥሩ ቢሆንም ግን በጣም እንዳይበዛብን። አሁን እፈጨዋለሁ። አሁን በጣም እንትን ስላለብን ውሃ ግዴታ ያስፈልገዋል። ውሃም በዚሁ እየለካሁ ነው የምጨምረው። ይኸው ሶስት በዚህ ጨምሬያለሁ። በዚች ያው ድርቅ ያለና ወፍራም ሆኖ ለማሽኑ ስለማይሄድልን ነው። አሁን እንፈጨዋለን። ይሄው በጣም ቆንጆ ሆኖ ነው የደቀቀው። እስቲ በማንኪያ ምን ይሆንና? አዎ በጣም ቆንጆ ነው የሆነውና ይሄው አሁን ለማባያነት ደርሷል ማለት ነው። ጥሩ ነው የደቀቀልኝ። ቆንጆ ማባያ ነው። አሁን በቃላው ደግሞ አድርጌው መለሳለሁ። ይሄው በቃላ ያርጌዋለሁ። አሁን ለማቅረብ እችኛዋን ጎርጎድ እናረጋታለን። ይኸው እንደዚህ እንዲህ ጎርጎርድ ሲል ይይዝልናል። የምንጨምረውን ኦሊቭን ይይዝልናል። እና ኦሊቭ እዚህ ጋር እንደዚህ እናደርግበታለን። ከፈለግን ዳርዳርም ማድረግ እንችላለን፣ ግን በጣም ደግሞ እንዳይበዛብን እና ደግሞ መሀሉ ላይ ያው ለማቅረብ ለአይንም እንዲስብ እዚህ ጋር ከጥሬው ሽምብራ እናደርግበታለን እና እዚህ ጋር ደግሞ የናና ቅጠል አለኝ። እሷን ለማሳመሪያ መሀል ላይ አረጋታለሁ። ያው ለአይን የሚባል ነገር አለ አይደለ? እንደሱ እንዲያምርልኝ ብዬ ነው። የውላችሁ የዛሬው እንግዲህ ሁሙሳችን እንደዚህ በቆንጆ ሁኔታ ደርሷል። እዚህ ጋር ደግሞ ማባያ የሚሆነን ቂጣና እንዲሁም የገብስ ዳቦ አለኝ። ይሄው ቂጣውን ከጥቁር ጤፍና እንዲሁም ደግሞ ከአጃ ነው የሰራሁት። በጣም ቆንጆ ነው። ያው ለጤናችንም በጣም ቆንጆ ነው እና በሱ ደግሞ አሁን አሳያችኋለሁ በቂጣው አድርገን እንደዚህ አድርገን ዛቅ አድርገን እንግዲህ ነው የሚበላው። እንደዚህ እና በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንግዲህ የዛሬው ስራችን በእንደዚህ ሁኔታ አልቋል። በጣም ቆንጆ ነው። እናንተም ሰርታችሁ ተጠቀሙ። እንዲህ ለጾም ሰዓትም እንደው በጣም ቆንጆ ነው። ግን ጤና ነው። በቃ ሽምብራም ጤና ነው። ሰሊጡ፣ ሁሉም ነገር ቤት የሰራ ነው ስለሆነ ጤና ስለሆነ እንዲህ ደግሞ አድርጋችሁ ሰርታችሁ እናንተም ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው።
በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።